ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምናላችሁ እኔ አለው እግዚአብሔር ይመስገን ደህና ነኝ ዶክተር ዮሐንስ ባላለሁኝ በዛሬው የጤና ፕሮግራማችን ላይ የምንመለከተው የተልባን እጅግ አስደናቂ 11 የጤና ጥቅሞችን በሚገባ በዚህ ቪዲዮ ላይ ነግራችኋለሁኝ በተጨማሪ መጠቀም የሌለባቸው ሰዎች ምን አይነት ሰዎች ናቸው አዘገጃጀቱን እንዲሁም ደግሞ አጠቃቀሙንና በቀን ምን ያክል መጠቀም አለ ባችሁ እንዴት መጠቀም መጀመር አለባችሁ የሚለውን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል እጅግ በጣም ጠቃሚ የሆነ የጤና ትምህርት ነው የሚሆነው እስከ ፍጻሜው ድረስ አብራችሁን ቆዩ ይህ የጤና ትምህርት ደግሞ ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩልኝ እላለሁኝ በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል እንግዲህ ተልባ በጣም ለረጅም ጊዜ ስትጠቀሙበት ቆይታችኋል ተልባ ታዲያ እጅግ በጣም በርካታ ጥቅሞችን የሚሰጣችሁ ይሆናል እነዚህም እንግዲህ አንደኛ ከፍተኛ መጠን ያለው ኦሜጋ 3 ፋቲ አሲድን ይይዛል ተልባ በአልፋ ሊኖሌኒክ አሲድ ወይም ደግሞ ALA የበለጸገ ሲሆን ይህም የኦሜጋ 3 ፋቲ አሲድ አይነት ነው ኦሜጋ 3 ፋቲ አሲድ ለልብ ጤንነት እብጠትን ለመቀነስ ኮሌስትሮልን የደም ግፊትን ለመቀነስ የደም መፍሰስ አደጋን ለመቀነስና የአንጎል ተግባርን ለመደገፍ ጠቃሚ ነው ሁለተኛ ደግሞ ተልባ በፋይበር የበለጸገ ነው ተልባ በጣም ጥሩ የሚሟሟ እና የማይሟሟ የፋይበር ምንጭ ነው የሚሟሟ ፋይበር በደም ውስጥ ያለውን የስኳር መጠን ለመቆጣጠር የኮሌስትሮል መጠንን ለመቀነስና ጤናማ የምግብ መፈጨት ሂደትን ለማሻሻል ይረዳል የማይሟሟ ፋይበር ደግሞ ለሰገራ ልስላሴ እና የሆድ ድርቀትን ይከላከላል ሶስተኛ የምግብ መፈጨት ጤናን ይደግፋል በተልባ ውስጥ የሚገኘው የፋይበር እና የሙሲሌጅ ውህደት የምግብ መፍጫ ስርዓታችንን እንዲያለሰልስ እና መደበኛ ሰገራ እንዲኖር ይረዳል ይህ ደግሞ የሆድ ድርቀትን ያስታግሳል እና አጠቃላይ የምግብ መፍጫችንን ጤና ይጠብቅልናል አራተኛ ተልባ ሊግናንስን ይይዛሉ ተልባ ዘሮች በጣም የበለጸጉ የሊግናንስ የአመጋገብ ምንጮች ናቸው ሊግናንስ ኃይለኛ ጸረ ኦክሲዳንት እናም ኤስትሮጂናዊ ባህሪ ያላቸው የእጽዋት ውህዶች ናቸው ሊግናንስ እንደ የጡትና የፕሮቴስት ካንሰር ያሉ አንዳንድ የካንሰሮችን ስጋት ለመቀነስና የሆርሞን ሚዛንን ለመጠበቅ ይረዳል አምስተኛ ክብደትን ለመቆጣጠር ይረዳል በፋይበር ይዘታቸው ከፍ ያሉ በመሆኑ ተልባ የሙሉነት ስሜትን ያበረታታሉ እናም የምግብ ፍላጎትን ይቀንሳሉ በአመጋገባችሁ ውስጥ የተልባ ዘሮችን ማካተት ከመጠን በላይ መብላትን በመከላከልና ጤናማ የምግብ መፈጨትን በመደገፍ ክብደትን ለመቆጣጠር ይረዳል ስድስተኛ የኮሌስትሮል መጠንን ይቀንሳል የተልባ ዘሮች አጠቃላይ የኮሌስትሮል እናም የኤልዲኤል ወይም ደግሞ መጥፎ ኮሌስትሮል መጠንን ለመቀነስ ይረዳሉ በተልባ ውስጥ የሚገኙት የሚሟሟ ፋይበር እና ኦሜጋ 3 ፋቲ አሲዶች የኮሌስትሮል መጠንን ለመቀነስና ጤናማ የልብና የደም ስር ካርዲዮቫስኩላር ሲስተም እንዲኖር ይረዳሉ ሰባተኛ የልብ ጤናን ይደግፋል ተልባን አዘውትሮ መጠቀም የልብ በሽታን አደጋ ሊቀንስ ይችላል በተልባ ዘሮች ውስጥ የሚገኙት ኦሜጋ 3 ፋቲ አሲዶች እብጠትን ለመቀነስ የደም ግፊትን ለመቀነስና አጠቃላይ የልብ ጤናን ለማሻሻል ይረዳሉ ስምንተኛ ጤናማ ቆዳ እናም ጸጉር እንዲኖር ይረዳል ተልባ ቆዳን የሚመግቡ እና የእርጥበት ይዘቱን ለመጠበቅ የሚረዱ አስፈላጊ ፋቲ አሲዶችን ይይዛሉ የተልባ ጸረ ብግነት ባህሪያቶች እንደ ብኩር ኤግዜማ ሶሪያሲስ ያሉ አንዳንድ የቆዳ ችግሮችን ለመከላከልና ለማስታገስ ይረዳሉ በተጨማሪም በተልባ ዘሮች ውስጥ የሚገኙት ኦሜጋ 3 ፋቲ አሲዶች ጤናማ የጸጉር እድገትን ለመጨመር እንዲሁም የጸጉር መሰባበርን ለመቀነስ ይረዳሉ ዘጠነኛ የሆርሞን ሚዛንን ለመጠበቅ ይረዳል በተልባ ውስጥ የሚገኙት ሊግናንስ ደካማ የኤስትሮጅን ተጽዕኖ ስላላቸው የሆርሞኖችን መጠን ለመቆጣጠር እናም በወንዶችም በሴቶች ላይም የሆርሞን ሚዛንን ይጠብቃሉ ይህ በተለይ የማረጥ ምልክቶች ወይም ደግሞ የሆርሞን መዛባት ላጋጠማቸው ሴቶች በጣም ጠቃሚ ነው አስረኛ የአንዳንድ በሽታዎችን ስጋት ለመቀነስ ይረዳሉ የተልባ ዘሮችን አዘውትሮ መጠቀም ለተለያዩ ስር የሰደዱ በሽታዎች የመጋለጥ እድላችሁን ይቀንሳል ከነዚህ መካከል አይነቱለት የስኳር በሽታ የተወሰኑ የካንሰር አይነቶችንና የግንዛቤ መቀነስ ችግሮችን ይከላከላል። በተልባ ውስጥ የሚገኙት ኦሜጋ 3 ፋቲ አሲዶች የሊግናንስ እናም የፋይበር ጥምረት በሽታን የመከላከል አቅማችሁን ይጨምራሉ። 11ኛ ጥሩ የእጽዋት ፕሮቲን ምንጭ ነው ተልባ። ይህም የጡንቻን እድገት እናም ጥገናን ይደግፋል። ተልባ በክብደት ወይም ደግሞ በ1 ኪሎግራም 18% ያክል ፕሮቲንን ይዛል። ይህም ከብዙ እህሎችና ለውዝ ይበልጣል። በውስጡም ሰውነት በራሱ ሊሰራው የማይችለውን 9ንም አስፈላጊ አሚኖ አሲዶችን ይዟል። ስለዚህ ተልባ እነዚህን ዘርፈ ብዙ የጤና ጠቀሜታዎችን ይሰጣቸዋል ማለት ነው። ታዲያ ተልባ ብዙ የጤና ጥቅሞችን የሚሰጥ ቢሆንም ከመጠን በላይ መውሰድ ወደ የጨጓራና ትራክት ችግሮች ሊያመራ ስለሚችል በመጠኑ መብላት ወይም ደግሞ መጠቀም አለባችሁ። ተልባ ብዙ የጤና ጠቀሜታዎች ያሉት በእጽዋት ላይ የተመሰረተ ምግብ ነው። ነገር ግን ታዲያ ለሁሉም ሰው ተስማሚ ላይሆን ይችላል። ታዲያ ተልባን ከመጠቀም መቆጠብ ያለባቸው አንዳንድ ሰዎች አሉ። እነዚህን ደግሞ እነግራችኋለሁኝ። እነዚህም ሰዎች አንደኛ የምግብ መፈጨት ችግር ያለባቸው ሰዎች ናቸው። እንደ ኢሪቴብል ባውል ሲንድሮም ወይም ደግሞ የአንጀት ብስጭት፣ ዳይቨርቲኩላይተስ ወይም ደግሞ የአንጀት መዘጋት ችግር ያለባቸው ሰዎች ተልባን ከመጠቀም መቆጠብ አለባቸው። ተልባ ከፍተኛ ፋይበር አለው። ስለዚህ የሰገራን መጠን በመጨመር እነዚህን ሁኔታዎች ያባብስባቸዋል። ሁለተኛ እንደ ኢንዶሜትሪዮሲስ፣ ፖሊሲስቲክ ኦቫሪያን ሲንድረም፣ የጡት ካንሰር እናም የማህፀን ካንሰር ያሉ ሆርሞን በሽታዎች ያለባቸው ሰዎች ተልባን መጠቀም የለባቸውም። ተልባ ኤስትሮጅንን የሚመስሉ የእጽዋት ውህዶች የሆኑትን ፋይቶ ኤስትሮጅንን ይይዛል። በሆርሞን ቴራፒ ውስጥ ጣልቃ ሊገባ ወይም ደግሞ በሆርሞን ደረጃ ላይ ተጽዕኖ ሊያሳድር ይችላል። 3ኛ እርጉዝ ወይም ደግሞ የሚያጠቡ ሴቶች ተልባን ባይጠቀሙት ይመረጣል። ተልባ በጽንሱ እድገት ወይም ደግሞ በጡት ወተት ጥራት ላይ ተጽዕኖ ሊኖረው ይችላል። በእርግዝና ወይም ደግሞ ጡት በማጥባት ጊዜ የተልባን ደህንነት የሚደግፍ በቂ ማስረጃ ያለው ጥናት የለም። ስለዚህ ባትጠቀሙት እመክራለሁ። ጉዳት ሊኖረውም ላይኖረውም ይችላል። ያን ያክል በጥናት አልተረጋገጠም። 4ኛ ለተልባ አለርጂክ የሆኑ ሰዎች በፍጹም መጠቀም የለባቸውም። ተልባ በአንዳንድ ሰዎች ላይ የቆዳ መፋቅ፣ ሽፍታ፣ ማሳከክ፣ እብጠት ወይም ደግሞ የመተንፈስ ችግር ያሉ አለርጂዎችን ሊያስከትል ይችላል። ለተልባ አለርጂ ካለባችሁ አትጠቀሙት። ገና ስትጠቀሙት እነዚህ አይነት ምልክቶችን የምትመለከቱ ከሆነ መጠቀም የለባችሁም። 5ኛ ደግሞ ደምን የሚያነቃቁ ወይም ደግሞ የደም ማቅጠኛ መድኃኒቶችን የሚወስዱ ወይም ደግሞ የደም መፍሰስ ችግር ያለባቸው ሰዎች ተልባን መጠቀም የለባቸውም። ተልባ የደም መርጋትን ሊቀንስና የደም መፍሰስ አደጋን ሊጨምር ይችላል። በጥንቃቄ ጥቅም ላይ መዋል አለበት። ወይም ደግሞ ጸረ የደም መፍሰስ ወይም ደግሞ አንቲኮጉላንትስ ያለባቸው ወይም ደግሞ ሄሞፊሊያ ያለባቸው ሰዎች በፍጹም መጠቀም የለባቸውም። 6ኛ የቀዶ ጥገና ቀጠሮ ያለባቸው ሰዎች መጠቀም የለባቸውም። ተልባ የደም መርጋትን እናም የደም ስኳር መጠንን ሊጎዳ የሚችል ነው። በቀዶ ጥገና ወቅት የሚከሰት ውስብስብ ችግሮችን ለመከላከል ቀዶ ጥገናው ከመደረጉ በፊት ቢያንስ ከ2 ሳምንታት በፊት ተልባን ማቆም ይኖርባቸዋል። ታዲያ ክብራትና ክብራን ተመልካቾቼ እነዚህ ሰዎች በፍጹም ተልባን መጠቀም የሌለባቸው ሰዎች ናቸው። አሁን ደግሞ የተልባን አጠቃቀሙን እናም አዘገጃጀቱን ምን ያክል መጠቀም እንዳለባችሁ ደግሞ በስፋት እነግራችኋለሁኝ። ተልባ እንግዲህ በአስተማማኝ እናም በመጠኑ ከተጠቀማችሁበት ብዙ የጤና ጥቅሞችን የሚሰጥ ነው። እንደ ምርጫችሁና ፍላጎታችሁ በአመጋገባችሁ ውስጥ ተልባን ለመጠቀም የተለያዩ መንገዶች አሉ። ተልባን ከገዛችሁ በኋላ ቆልታችሁ መፍጨት፣ ብዙ መጠን በአንዴ በመፍጨት የተፈጨውን የተልባ ዱቄት ለብዙ ጊዜ ከድናችሁ በማስቀመጥ መጠቀም ትችላላችሁ ማለት ነው። ተልባ አየር ሳያገኝ ተከድኖ በፍሪጅ ውስጥ እስከ 6 ወር ሊቀመጥ ይችላል። ነገር ግን አንዳንድ ጊዜ ባህላዊ ነገሮችንም መከተል ያስፈልጋል። ተልባ ብዙ ጊዜ ተወቅጦ በሚቀመጥበት ጊዜ ዱቄቱ አንዳንድ ጊዜ መጋኛ የሚባል ነገር ሊኖር ይችላል የሚል ነገር ይናገራሉ ማለት ነው እናቶቻችን። ያንን ነገር ታዲያ ለመቀነስ በውስጡ እንደ ሚስማር ነገር ማስቀመጥ ትችላላችሁ፣ የመጋኛ ስጋትን ለመቀነስ ማለት ነው፣ ያንን ነገር ለማጥፋት። ነገር ግን ምናልባት መጋኛ የሚባል ነገር አለ በባህላዊ ሕክምና ማለት ማለት ነው ያንን ነገር ለመከላከል እነዚህ ሜቶዶችን መጠቀም ትችላላችሁ ማለት ነው ቆልታችሁ የምታስቀምጡት ዱቄት ውስጥ እንደ ሚስማር ነክ ያሉ ነገሮችን በማስቀመጥ መጋኛን መከላከል ትችላላችሁ ይህ እንግዲህ ባህላዊ መንገድ ነው ነገር ግን እስከ 6 ወር ድረስ ፈይታችሁ እና ቆልታችሁ ተልባን ማቆየት ትችላላችሁ ዱቄቱን ከዛ በኋላ እየቀነሳችሁ መጠቀም ትችላላችሁ ተልባን ፈይታችሁ በመተጠቀሙበት ጊዜ ሰውነታችሁ ከተልባ የምታገኙትን ንጥረ ነገሮችን እንዲስብ ይረዳዋል አንዴ ካዘጋጃችሁት በኋላ ተልባን በኦትሜል ወይም ደግሞ በአጃ በእርጎ ውስጥ በሰላጣ በሾርባዎች በሚጋገሩ እናም በሌሎች ምግቦች ላይ የተፈጨውን ተልባን በመጨመር በቀጥታ መጠቀም ትችላላችሁ በቀን አንድ የሾርባ ማንኪያ የተፈጨ ተልባን በመጠቀም በመጀመር እና ሰውነታችሁን በማላመድ ከዛ ቀስ በቀስ ወደ 2 የሾርባ ማንኪያ በቀን መጠቀም ትችላላችሁ ማለት ነው ክብራትና ክብራን ተመልካቾች ነገር ግን በምትጀምሩበት ጊዜ በቀን አንድ የሾርባ ማንኪያ ነው መጠቀም ያለባችሁ እሱንም ግማሽ የሾርባ ማንኪያውን ጧት ግማሽ የሾርባ ማንኪያውን ደግሞ ማታ ላይ መጠቀም ትችላላችሁ ከዛ በኋላ ሰውነታችሁ እየለመደ በሚሄድበት ጊዜ ወደ 2 የሾርባ ማንኪያ መጨመር ትችላላችሁ አንድ የሾርባ ማንኪያ ተልባ ውስጥ በርካታ ንጥረ ነገሮችን የምታገኙ ይሆናል ማለት ነው እነዚህም 20 ካሎሪ ጠቅላላ ስቡ ደግሞ ወደ 1.5 ግራም ኦሜጋ 3 ፋቲ አሲድ ወደ 1 ግራም ፋይበር 1 ግራም ፕሮቲን ወደ 0.7 ግራም ካርቦሃይድሬትስ 0.7 ግራም ቫይታሚን B1 ወይም ደግሞ ቲያሚን የምንለውን በአነስተኛ መጠን ቫይታሚን B6 ወይም ደግሞ ፕሪዶክሲን የምንለውን በጣም በአነስተኛ መጠን ፎሌትን በጣም ባነስተኛ መጠን ቫይታሚን ኢን ባነስተኛ መጠን ካልሲየምን በጣም ባነስተኛ መጠን ብረት ወይም ደግሞ አይረንን በጣም ባነስተኛ መጠን ማግኒዥየምን በጣም ባነስተኛ መጠን ፎስፈረስን በጣም ባነስተኛ መጠን ፖታሲየምን በጣም ባነስተኛ መጠን እናም ዚንክን በጣም ባነስተኛ መጠን ይይዛል ማለት ነው አንድ የሾርባ ማንኪያ ተልባ ደግሞ መፍላት ወይም ደግሞ ለምግብ ማብሰያነት መጠቀም የለበትም ምክንያቱም ተልባ በሚበስልበት ጊዜ የሚሰጣችሁን ጥቅሞችን ሊያጣ ስለሚችል እነዚህ አሁን የነገርኳችሁን ንጥረ ነገሮችን ሊያጣ ይችላል በጣም በሚበስልበት ጊዜ ተልባን ስትጠቀሙ አንዳንድ ጥንቃቄዎችን ማድረግ አለባችሁ ለምሳሌ የተልባን እህልን ወይም ደግሞ ተልባን በምትወስዱበት ጊዜ ብዙ ውሃ መጠጣት አለባችሁ የፋይበር የበዛበት ስለሆነ እና ውሃ በደንብ ካላጠጣችሁ ወይም ደግሞ ካልጠጣችሁ የሆድ መነፋትና ምቾት ማጣትን ሊያስከትልባችሁ ስለሚችል ነው ታዲያ ባመጋገባችሁ ውስጥ ተልባን ከመጠቀማችሁ በፊት ማንኛውም አይነት የጤና ችግር ከዚህ በፊት ካለባችሁ ሐኪማችሁን ማማከር ወይም ደግሞ ከተልባ እህል ጋር ሊገናኙ የሚችሉ መድኃኒቶችን መውሰድ አለባችሁ እንዲሁም በትንሽ መጠን ተልባን መጀመርና ሰውነታችሁ ሲስተካከል ቀስ በቀስ መጨመር አለባችሁ በቀን ከ2 የሾርባ ማንኪያ ተልባ በላይ አትጠቀሙ ምክንያቱም አሉታዊ ውጤቶችን ሊያስከትል ይችላል ተልባ ጤናማ እናም ተፈጥሯዊ ምግብ ሲሆን ብዙ ጥቅሞችን ሊሰጥ ይችላል ነገር ግን በመጠን እናም በጥንቃቄ ጥቅም ላይ መዋል ይኖርበታል ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርት ይህንን ይመስል ነበር እንደተማራችሁበት ተስፋ አደርጋለሁኝ ስለ ተልባ አጠቃቀምና ጥቅሞቹን ዘርዘር አድርጌ በሚገባ ነግሬያችኋለሁ ከዚህ ቪዲዮ እንደተማራችሁበት ተስፋ አደርጋለሁኝ ሌሎችም እንዲደርስ ላይክ እና ሼር ማድረጋችሁን አትዘንጉ እላለሁኝ ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ ጥያቄያችሁን በኮሜንት ላይ ማስፈር የምትችሉ ይሆናል በሌላ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን መልካም ጊዜ መልካም ቆይታ ቻው ቻው